የገጠመን ያው ወንድማችን ጠፍቶብን ነው። ጠፍቶ ማለት ጠፍቶ ከቤት ነሐሴ 5 ዕለት ጠዋት ላይ ስራ ብሎ ወጣ። እኔ አስደስቼሽ አላቅም። አስደስትሽ እኔ ነኝ። ከአሁን በኋላ የምትደሰችው በእኔ ብቻ ነው። አለሁልሽ እናቴ፣ አይዞሽ አለኝ። እየፈለግን ነው። በጣም አዝነናል፣ ተጨንቀናል። እንወድሃለን ወንድማችን። ብዙ ለብቼ ነው እንጨት ተሸክሜ የገበያ እንጀራ ተሸጋግሬ በጭንቅላቴ ተሸክሜ እንዳልሆነ ውኜ ነው ያሳደግኳቸው። አሁን ደረሱልኝ አልፋለሁ ስል በቃ ይገኛል ብዬ ነው ማስበው ከእግዚአብሔር ጋር። እግዚአብሔር ራሱ ቀኑን ጠብቆ ያመጣዋል ወይ የምናስበው፣ ግን እንደ ሰው እየተጨነቅን ያለን። ብዙ ምስጢር አለን እኔ እናንተ እኮ ዮናስ፣ ብዙ ምስጢር አለን። የትልልቆች ልጆች ያላወጣሁት ምስጢር ነው የወዴን አውጥቼ ለአንተ ያሳለፍኩት ሁሉ የነገርኩ አባዬ። ሰላም ሰላም፣ ጤና ይስጥልን። የተወደዳችሁ እና የተከበራችሁ የኢትዮ ኢንፎ ቤተሰቦች እንዴት አላችሁ? በያላችሁበት የዓለም ጫፍ በያላችሁበት የሀገር ጥግ ሁሉ ሰላም፣ ፍቅር፣ ጤና ትሆኑ ዘንድ ዘወትር ምኞታችን ነው። ዛሬም የአንድ ቤተሰብ ታሪክ ይዘን ወደ እናንተ መጥተናል። እንግዲህ ዛሬ የተገናኘንበት ታሪክ ሁላችሁም በየማህበራዊ ሚዲያው እንደምታዩት እንደምትሰሙት ከቅርብ ጊዜ ወዲህ ሰዎች እንደ ቀልድ ይወጣሉ ወጥተው ግን ጠፉ፣ ደብዛቸው ጠፋ፣ የት እንዳሉ አናቅም የሚሉ ወሬዎች እጅጉን እየተበራከቱ መጥተዋል። እነዚህ የሚጠፉ ሰዎች የት ነው የሚሄዱት? በምን አይነት ሁኔታ ውስጥ ነው ያሉት? እስከ ዛሬስ ደግሞ እኛ ከዚህ በፊት በአፋልጉኝ ፕሮግራሞቻችን ላይ ጠፍተው ቤተሰቦቻቸው መጥተው እዚህ አፋልጉኝ ሲሉ ፕሮግራም የሰራንላቸውን ሰዎችና ሌሎችን ጉዳዮች በተመለከተ በሰፊው በሌላ ጊዜ ጠቅለል ያለ መረጃ ይዘን መተን ምን ያህሎቹ ተገኝተዋል፣ ምን ያህሎቹ ሳልተገኙም የሚሉ መረጃዎችን እናደርሳቸዋለን። ለዛሬ ግን ይዘንላቸው የቀረብ ነው የአንድ ቤተሰብን ታሪክ ነው። እጅግ በጣም ልብ የሚነኩ እናት ልጃቸውን ፍለጋ፣ እንዲሁም ደግሞ እህትም እንደዚሁ ወንድሟን ፍለጋ እዚህኛ ስቱዲዮ ድረስ መጥተዋል። ወጣት ዮናስ የተባለ ልጃቸው እንደ ቀልድ ስልኩን ቤት ትቶ እንደወጣ ሳይመለስ ቀርቷል። እስካሁን የት ነው ያለው ዮናስ? በምን አይነት ሁኔታ ውስጥ ነው ያሉት? ቤተሰብ ውስጥ ደግሞ ምን እያለ ነው የሚሉትንና ሌሎች ጉዳዮችን ልንነጋገር ከእህቱና ከእናቱ ጋር ቆይታ አድርገናል። እስከ ፕሮግራማችን ፍጻሜ ድረስ አብራችሁን ቆዩና ይህንን መሰናዶ እንድትከታተሉልን እንጋብዛለን። አብራችሁን ስለምትቆዩም እጅግ በጣም ከልብ አድርገን እናመሰግናለን። ቀጥታ ወደ መሰናዶ ልሰዳችሁ። እንዴት ኖት? ደህና ነኝ አባቴ። እንኳን ደህና መጡ። እንኳን ደህና ቆያችሁ። ስለመጡ ደስ ብሎናል። ክብረት ይስጥልን። እንተዋወቅ እስኪ ስሞትም አልበል። ደግነሽ ድባባ። መልካም። እንግዲህ ያው እርሶ ወደ ላይ መውጣት ስላልቻሉ ወደ ቢሮ ሶስተኛ ፎቅም ስለሆነ ነው እዚህ ከእርሶ ጋር ልንነጋገር የሆነው። ምንድን ነው የሆነው እስቲ ንገሩን ስለ ልጁ። ልጄ እንደወጣ ቀረብኝ። ስንተኛ ልጁ ነው? ስድስተኛ። ስድስተኛ ልጅ ነው። እስቲ ምንድን ነው የሆነውን ታሪክ ንገሩን እስቲ በደንብ። የሆነው ነገር ምንም ነገር የማውቀው ነገር የለም። ጤነኛ ነው። ጠዋት ወጣ፣ ተመልሶ ምሳ ሰዓት ላይ ገባ። ጓደኞቹ ጋር አብረው ገቡ። አብረው ገብተው ከዛ እነሱ ወጡ፣ እሱ ቤት ቀረ። ከዛ ትንሽ ቆይቶ ወጣ፣ እሱም ስልኩንም ጥሎ ወጣ። ልብስም አልቀየረ፣ ስልኩንም ጥሎ ወጣ። እዚህ ሄዳለሁ እዚህ ሄዳለሁ አላሉትም? አላለም። እኔ የለሁም በወቅቱ አልነበርኩም። በቃ ስጠይቅ ልጆች ሰራተኛ ስጠይቅ በቃ ልጆቹ ወጡ፣ እሱም ተኋላ ተከትሎ ወጣ አለች አሉ። በቃ እና ከዛ እንግዲህ እኔም አንድ ሳምንት ድረስ ደበቁብኝ፣ አልነገሩኝም። እስከ ሳምንት አላወቁም? አዎ። ሌላ ጊዜ ሲያድርም በቃ እሜ አድሬ ያለው ብሎ ይደውላል። ዝም ብሎ ወጥቶ አያድርም። ቢሰነብትም እሜ ልቆይ ነው እንዳታስቢ ይላል። ያኔ እንግዲህ እንዴት አልደወለልኝም ስል እኛ ጋር ደውሏል። ወደ ስራ ብሎ ወጥቶ ነው፣ ለስራ ወደ ፊልድ ወጥቶ ነው ይመጣል ምናምን እያለ እያወሻሹኝ ቆዩ። በቃ ከዛ በኋላ ሲቆይ እንደዚህ ልናስረግር ነበር፣ አፋልጉኝ ልንል ነበረ። ለስራ ፈልገነው ነው፣ ጠፍቶ ሳይሆን ለስራ ተፈልጎ ነው። ወንድሙ ገራጅ ፈልጎት ነው እና እንደዛ ስለሆነ ነው። እዚህ በሰው ቢጠይቅሽ ትደነግጫለሽ ወይ አሉ። እንግዲህ ሆዴ ደነገጠ፣ ፈራ። እየፈራሁም አልደነግጥም አልኳቸው። ምንም አልሆንም፣ ምንም አልጠፋ እንዴ ልጄ ስላቸው፣
أنا من هنا شنو بقى نزيا واتو عندنا دي كوية لالو هذا دولو لينا هم كوية زنبلو ما شيء كوية بقى هي نالو إن كذا في اللقاشو قتلو يالدرسوا بات يالجابوا بات إلا ندي ولا بوليس تاعها ولا من يالجابوا بات يالتجابوا بات إلا بقى أنا واش تافنو كرب ميحسازن لك بطم ميحسازن لك يرجوكم يا بلاي نبر من عندنا كابني ما تاوت ماكسانيو لا تومي علي ماكسانيو ناتي الله ولش عايزوش نيني متورش انا استسچش انا كم استسچش نيني كاون بوالا متدسچو بني بتشانو الله ولش ناتي عايزوش علي بيتي يتسرى نبر عندي هنا ترنش سيرفيس نبر يا نبرنو أنا بردني أبادي فراشة يبردهال إزاك أنت نبلنا استيلي لنا غير أنت فول لتسل أتا أنت فول لنا زنبي يتني الله لراسي شاسبي لنا أتا سبي أنا هاي بردني مي قرم ساني هاي بردني مالك الشي بيوتا أنا يمتني أصول تني بما قستون يمتنا زي چيكا بيت وطاولي چيكا هيت كن سوات أمالا يوتب زيوت أمالا يوتب بلين لوبتنا يوت أبي ماليزو انا تشكرنا صدقواچو بزو لبچي نو چت تشكمي گبي انجرا زشكا گري بچنكلاتي تشكمي اندالو نو وني نو صدقواچو اون درسولني الفالو زن يا رفتي يا ماتا يهن گتمي اني گرا گباي اني گ اني ملا طفابي نو كالم منورم باقو الله ويلني اسو گنا يچگن بي نور بني يچگن منم ما يچگني نبر كون جي چكاي سورو نو مي چگنم هودي لو گن انديت اندهون علاق من اندبل لابين گرا گباني باكاچو نو ملاگا گنياچو ملا بالني اندو سلالج نازنا النات املاك ملا بالني يو بيت قرو گو وطام بيت قرو دنا نبر كو يسراو گبا نبر ይሁን ባክ ከነ መንደር ውስጥ ወጥቼ ምገባ ቤተ ክርስቲያን ይወሉ ቀረ አቃተኝ እንደው ልጆቼም እንደኔ ፊት እንዳዩ ነው ውስጤን ያዩ እንዳይጎዱብኝ ለነሱም ይያልኩ እሱንም እንዳለ ለሱ አነሱንም እንዳለ ወዴትም እንደምፈርደው ግራ ገብቶ ይፈርዱ ለሱ ሰጥቼ ቁጭ ብዬ እየጠበቅኩት ነው እንግራ ገባኝ እንደው ካለሞቱን ከሌለም ደሞ ከሌለም ሞቱን ካለም አለው ብሎ የሆነ ነገር ድምጹን ያሰማኝ እኔ ድምጹን ብቻ ልስማው አለው ብቻ ይበል አለው ልሽም እንዳለኝ አለው ይበለኝ አባካቹ አይዞት በቃ አይዞት አንቁሱ በቃ ማዘር አይዞት እግዚአብሔር ያውቃል እንግዲህ ይሄንን ቪዲዮ የሚመለከት ሰው እርሶንም እንባያየ ሰው ዝም አይልም ያፋልጉታል እርሶ እንዳሉት እንግዲህ ያው አንድ ነገር ሆኖ ወይ ተይዞ ወይ ታስሮ ويبساوي جهونو كالونا بستكر لزي عيش اكنم نيم يالو سر بيتم يال قبو باتي اللن غنزبات جو مالك انسو يالو طبت يالو ردو باتم يلم منم يكرر جو نگر يلم بيتا سابو هلو تساك اي نت اني انجا اندو يمي اما ستان ناشدو يمي تتام مالك አምን አጥ እንደሱ ለሃይማኖት እንኳን ብለህ በሉት እስቲ ይንገሩት እስቲ ደስ እስቲ ዮናስ ዮናስ ለኔ ልቅርብህ እኔ ልቅርብህ ወንድሞቹም ሁሉ ይቅሩ እንደው ለሃይማኖት ብለህ ሃይማኖት ጧት ማታ ተንከራተተችብ ዮናስ እቴ ነው ያለች አስቸገረች ይባክ አባክ ዮናስ ዘንልኝ ካላ ዘንልኝ አትጨግንብኝ እኔ አትምጣ አለው ብለህ ዘመኑ ራን ችግሬንም ካስቸገርኩ ችግሬንም ከጠላው እኔንም ከጠላ ሃይ ለቅርብ የሃይማኖት ብቻ ድምጽህን አዘማጣ አባቴ እሷ ባሰች ከሁሉም የኔ አባቴ ባክህን ባክህን ዮናስ አትጨግንብኝ በእናትህ በእኔ አትጨግንም ታናሹ ነህ ምስጢር አለናው ብዙ ምስጢር አለልኝ እናንተ እኮ ዮናስ ብዙ ምስጢር አለልኝ የትልልቆች ልጆች ያላወጣሁት ምስጢር ነው የወዴን አውጥቼ ለአንተ ያሳለፍኩት ሁሉ የነገርኩ አባዬ በቃ በቃ ማዘር በቃ አውጥ አይዞትሽ አይዞት አሁን ይሄን ቪዲዮ ለሚመለከቱ ሰዎች እርሶ ያልቁሶ አፋልጉኝ ይበሏቸው ችግር የለም ያፋልጉኝ እንደው ስለ ልጅ አምላክ ስለ እናት አምላክ እንደው ስለ ልጅ አምላክ ስለ እናት አምላክ በቃ አይዞት ለተመመቹም ልጅ አምላክ ለሷንም ብለው ነው እንደው ይባረደኝ እንደው ህዝቡን ይባረደኝ ወላድ ይባረደኝ በቃ ጸሎት ብቻ አድርጉ እሺ እርሶ ያልቁሱ ጸሎት ያድርጉ
አንደኛ አሁን እርሶም ጤናዎትን መጠበቅ አለበት እግዚአብሔር ፈቅዶ ቢመጣ እርሶም በህይወት ማግኘት አለበት አይደለ ነበር በህይወት ይያለ ብና እኔ ምን ይምለው እኮ ጤናዎትን መጠበቅ አለበት አርሶ ማይዞት አልከርም ማውቂዋለሁ አልከርም አይ እንደዚህ አይበሉ እሱ እግዚአብሔር ስራ ነው እሺ አይዞት በቃ እኛ ይሄንን ቶሎ ብለን በተቻለ መጠን ቶሎ እንለቀዋለን የናንተንም የስልክ አድራሻ እናስቀምጣለን አይዞት እሺ ይበርቱ እሺ እሺ አመሰግናለሁ እንዴት ነሽ እግዚአብሔር ይመስገን እንኳን ደህና መጣሽ እንኳን ደህና ቆየሽ ወልካም ስለመጣሽ በጣም እናመሰግናለን ክብረት ይስጥልን ማን በልን ተወቀስኪ እኔ ቀለሙ ኃይሉ ባነ ቀለሙ ኃይሉ መልካም እሺ ስለመጣሽ እናመሰግናለንና ምንድነው የገጠማችሁ አንድ ጉዳይ ገጠማችሁ ነው የተገናኘ ነው ያው ሰሞኑን እየተደዋወለን ነበርና ምንድነው የሆነው ነገር የገጠመን ያው ወንድማችን ጠፍቶብን ነው ጠፍቶ ማለት ጠፍቶ ከቤት ነሐሴ 5 ለት ጧት ላይ ሰራ ብሎ ወጣ ነሐሴ 5 ማለት ያው ነው የሁለት ማን ነው 2014 ነሐሴ 5 አሁን ዛሬ 7ኛ ወሩ ማለት ነው። እነትሽን ነው? ስንት አመቱ ነው? 27 አመቱ ነው። ስንት? 27 እሺ። በቃ ጠዋት ስራ ብሎ ነው የወጣው ተመልሶ ምሳ ሰዓት ላይ ከጓደኞቹ ጋር መጣ። ያው እሱ ቤት እያለ ጓደኞቹ ወጡ። ከዛ ስልኩን ማስቀምጦ ወጣ በዛው በቃ ተመለሰ። እንዴ ስልኩን ለምን አስቀምጦ ወጣ? አይታወቅም ስልኩን አናቀም ለምን አስቀምጦ ምንም አይነት መልእክትም የለውም ምንም የለውም ማለት ነው በቃኛው ያው ይመጣል ይያል سنጠብቅም አልመጣም አንዳንዴ በርግጥ ያው እንደው አሁን ጊዜ ወጣቶች አንዳንድ ተምሎ ስም አይደለም አልፎ አልፎ ከጓደኞቹ ጋር ያመሻል ሲያመሽም እናት ያድር ያለው አምሽቻለሁ ብሎ ይደውላል ያው እንደዛ አይነት አጋጣሚ ይሆናል እንጠብቅን ያለ እናታችንም አልነገርናትም ይሄንን እንዛ ለጣፋ በሚለው እኛ ብዙ ቦታ ፈለግን አላገኘንም በኋላ ላይ አንዳንዴ ሱባኤ 16 ስለሚሄድ ሄዶም ይሆናል ሳይነግረን በሚል እስከዛ ጠብቀን ስናጣ ወደ ጌቱ ለቀቀን ያው ማፈለግ ጀመርን እስካሁን አላገኘንም ምንድን ነበር የሚሰራው መካኒክ ነው በግሉ ነው የሚንቀሳቀሰው የራሱ ቢዝነስ ካርድ አለው በሱ ነው የሚንቀሳቀሰው የተጠራበት እየሄደ ይሰራል አዎ ምንድን ነው አሁን ማለት እስኪ ከዛ በፊት የሰማችሁት ነገር እንደዚህ ጸብ ወይ ደግሞ እዚህ ባለው ህይወት ደስተኛ ሳይሆን ቀርቶ ወይ ስደት መሄድ ፈልጎ እንደዚህ የጀማመራቸው የሰማቸው ነገሮች በጣም በብዙ ጓደኞቻችን ነው ቼክ ያደረግነው ብዙም ቦታን የጠየቅነው ምንም ነገር የለም በጸብም በምንም በየፖሊስ ጣቢያው በየምን በየሆስፒታሉ በጣም ነው የፈለገው ስሙን ጓደኞቹ ጋር ምንም ሰላም ነው ዮናስ ኃይሉ እና ምንም ፍንጭ የለም ምንም ነገር የለም አይዞሽ አይዞሽ እንዴት ስልኩን እስትቶ ሊወጣ ቻለ ረስቶት ነው ወይስ ሌላ ጊዜም እስትቶ የሚሄድ እንትን አለው አይ ብዙም ጊዜ እስትቶ የሚሄዳል ይዛለትም አጋጣሚ መሰለ ይጥሎ ይሄዳው ሌላ ያመለከታችሁበት ቦታ የለም አመለከታናል ሁሉም ጋር ለምሳሌ ያው እንግዲህ ሰዓታት ካለፉ በኋላ ፖሊስ ጣቢያ የሚመለከታል ምናልባት ህይወቱ አልፎም ከሆነ እንደዚህ በየሆስፒታሉ እንደዚህ ምንድነው ሲያደርጋችሁ ሄዳችሁበት ምንም በቃ ሁሉም ጋር ሄዳችሁ ማው አድርገናል በየጣቢያውም በቃ አለ የተባለ አዲስ አበባ ክፍለ ከተማ ጣቢያዎች ሁሉ አመልክተናል ዋና ሶስተኛ ድረስ ሄደናል ኢቨን ያልፈለጉበት እንትን ያላሉበት ቦታ የለም ምንድነው አሁን ምንድነው አንቺ ስሜትሽ መንፈስሽ የሚነግርሽ? ያለቀ ሱም ነገር ነው ማስሆን የማስሆን አጥቅ ማለት ምንድነው ግድ የለም እንግዲህ የአንቺ አሰብሽ ይሆናል ማለት አይደለም ሰው በተለይ ወላጅ ሲኮን እኮ ብዙ ነገር ይታሰባል አይደል ለዚህ ነው ሰውየው እንደናቴ ማን ነው ሳይሆን እንደሚስቴ ሳይሆን እንደምናምን አውለኝ አላሉ ይባላልና አንደኛ ያው ክፉ ነገርን ማሰብ አልፈልግም ክፉ ይሆንብኝ ብዬ ማላስብም ከቀኛል ብዬ ነው ማስበው ከእግዚአብሔር ጋር እግዚአብሔር እሱ ቀኑን ጠብቆ ያመጣዋል ወይ እንደ ምናስበው ግን እንደሰው እየተጨነቅን ያለን
ክፉ ገጥሞታል ብዬ ማሰብ ምፈልግ ባይምሮ ይስጥ ምንም ዘመድ አዝማድም ጠይቃችሁ ክፍለ ሀገር ሁሉም ቦታ እንዴት አይነት ልጅ ነበር እንዴ መልሽ ከሰው ጋር ከቤተሰብ ከጎረቤትም ከጓደኞችም ጋር ያለንም አይነት ነገር ሰምተንበት አናቅ እራሱ በራሱ ጎዳ እንጂ ከቤተሰብ ከጎረቤት ከጓደኛ ምንም አይነት በጣም ጨዋና ስርዓት ያለው ልጅ ነው ራሱ ከመጉዳት ውጪ ማለት ራስ መጉዳት በቃ እንዳልኩ አሁን ባጓጉል ባህሪ ሰራም ቢሰራ ራሱን ያለመጠበቅ በቃ ጓደኞች ቢያበዛም ከጓደኞቹ ጋር ተዝናንቶ ይመግባት ጓደኞቹ ጋር ተዝናንቶ ይግባል ሰው አይነካም ቤተሰብ አይነካም ለራሱ ያላወቀ ራሱን ይጎዳ እንጂ ሌላ ምንም አይነት ምንም ጸብም ክፉ ባህሪ ምንም የለበትም እናሁን ቅድም ሱባኤ ገብቶ ሊሆን ይችላል ይሄዳል እንደዚህ ኪዳነ ምሕረት ይሄዳል ኪዳነ ምሕረት ስትሆን በእያመቱ ይሄዳል 16 ቆይቶ ይመጣል ይሄዳል 16 ቆይቶ ይመጣል ተለያዩ ገዳማቶች ከያለ ይሄዳል ግን ይናገራል ከዚህ ሄዶ ይናገራል ከቤትም ልብስም ጋቢም ፎጣም ይዞ ነው የሚሄደው እዛ ገዳማቶች ሁሉ ፈልገናል እንግዲህ በጣም ብዙ ገዳማቶች ሄደን ይፈልግናል ምሄድበት ነው አረ ምሄድበት ማይሄድበት ብዙ ገዳማቶች ሄድ ሰፈሪት ናችሁ ቄራ ሳርቤትና ቄራ ማከለ በሳርቤትና በቄራ ማከለ ያለሽው አስፋልት ይሰራ ሳልቫቶሪ አካባቢ ሳልቫቶሪ አካባቢ እንግዲህ እግዚአብሔር ነው የሚያቀው ያው ያለበትም እንዳልኩሽ አሁን የኛ ድርሻ የእናንተን ይሄንን አፋልጉኝን ህዝብ እንዲያየው እንዲሰማውና በዚህ አጋጣሚ ያየ ተመለከተ ሰው ይሄን ልጅ የሆነ ቦታ አይተነዋል ብሎ መረጃና ጥቆማ እንዲሰጥ ነው አዎ ያው እንግዲህ ሰዎች እንደዚህ እንደቀልድ ይወጣሉ ወጡ ጠፉ የተባሉ ሰዎችም ያው እንግዲህ ሲገኙም ሰምተናል በተለያዩ ምክንያቶች ማለት ነው ምናልባት እሱ አሁን ወረደ ወደ 7 8ኛው ወር አካባቢ መሆኑ ትንሽ ሊያሳስብ ይችላል ወይ ለስራ ወጥቶም ታስሮም ሊሆን ይችላል ከአዲስ አበባ ወጥቶ ብዙ ነው ሊሆን የሚችለው የሰባይ መብት ኮሚሽን ሲሄዳችሁ አመለክታችሁ አንዴ ተባለበት ቦታ ሁሉ አመልክተናል በቃ በእያንዳንዱ ጣቢያ የቦታ ሁሉ ፎቶውን በተናናል መልካም እንግዲህ እግዚአብሔር ይርዳችሁ አይዟችሁ ግን ይሄንን ቪዲዮ ለሚመለከቱ ሰዎች እኛ ያው እሱን ፎቶ እዚህ ላይ እናረጋለን እሺ አንድ ላይ ሊያፋልጓችሁ ባጋጣሚ ደግሞ እሱም ይሄንን የማይት እድል ካለው እግዚአብሔር እሱን እንዲፈቅድልን ነው ፈልግ ደስ ያለሽ ነገር ማለት ቻልሽ አንቺ ግን የሚሰማሽ ነገር ንገሪያቸው ይሄን ለሚመለከቱ የኢትዮ ቤተሰቦች አይ ወንድማችን ወጣለን ፈልገዋለን በተቻላችሁ መጠን ካለበት ጓደኞችም ሆናችሁ ማንንም የሚያቀው ሁሉ ስለ እግዚአብሔር ነው ካለበት ቦታ ይጠቁመን ምንነለው ናቱን በሱ ምክንያት የታመመች ነው ያው ደረጃን ያል ነገር መውጣት እስከቀታት ሆናለች ታን በተቻለች መጠን እርዱን ነው መጠውቅ ለሱም ምናልባት የማይት እድል ካለው ባጋጣሚ አሁን እየፈለግን ነው በጣም አዝነናል ተጨንቀናል እንወድራለን ወንድማችን እዚህ በቃ እግዚአብሔር ያውቃል በርታበይ እሺ ያሁን ያለው ነገር መሆኑ አይቀርም አይደል ስለዚህ እናንተም በርታታችሁ ማዘረንም አብርታት ነው ያለባችሁ ያው ይሄን በእናንተ ቦታ ሆኖ ነገሩ ማሰብ በጣም ከባድ ነው ግን እግዚአብሔር ቀናለው እንግዲህ የሆነውን ነገር ተሰማላችሁ እንደ እግዚአብሔር ፍቃድ ደግሞ ተገኝቶ እሱንም ይዘን በደስታ ሻይ ቡና እየጠጣን እንጫወትበት ቀን እንዲመጣ እንመኛለን አሜን እሱ ነው ፈልገት ይሉት It's
ኢትዮ ኢንፎ ሚዲያ የተለያዩ ማህበራዊ ፖለቲካይና ወቅታዊ ጉዳዮችን ያዘጋጀ ወለናን ታደርሳል። Subscribe, comment, share ወማድረግ ቤተሰቡን እናመሰግናለን።